ገንዘባችሁን ብር እጃችሁ ላይ ካለ ወደ ሀገር ቤታችሁ ላኩ። ሰው ላይ ገንዘብ ያላችሁ በተለይ ጠፍታችሁ መሰሩ ምንም አይነት ዋስትና ስለሌላችሁ ገንዘብ ሰው ላይ ያላችሁ ሰዎች ካላችሁ ለጃዛ ቤት አከራዮች የሰጣችሁ ወርቅ ምናምን ገንዘብ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እንኳን ደህና መጣችሁ ወደ ቻናሌ። ሰላማችሁ ይብዛልኝ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ዛሬ ለጥንቃቄ ነው የመጣሁት። በአረብ ሀገር የምትኖሩ በተለይ ሳውዲ እና ዱባይ አሁን ተፍቲሽ ተጀምሯል፣ እየተያዙም ይገኛሉ። እንዲሁም ደግሞ ከመዳሞች ቤትም ከተያዙ ከመዳሞች ቤትም ከተገኙ መያዝ ስላለ ወይም ደግሞ መዳሞቻቸው የነሱ አሰሪ ከተገኘባቸው 50,000 ብር ቅጣት በእነሱ ሀገር 50,000 ድርሃም ቅጣት ስላለው እንዲሁም ደግሞ እዚህ ሳውዲ የ50,000 ቅጣት አለ። እንትናቸው አንድ ነው፣ እዛም 50,000 ነው ከዱባይ፣ እዚህ ደግሞ ሳውዲም 50,000 ብር ነው የሚቀጡት ማለት ነው። ብር ሳይሆን በሳውዲ ሪያል፣ በዱባይ ደግሞ ድርሃም። እና እንደዛ ፈርተውም እያስወጡ ነው ይባላል። ግን ካላስወጧችሁ ዝም ብላችሁ ስሩ፣ ወዲያ ወዲያ አትበሉ እየተባለ ይገኛል አሁን። እና እሱን ላሰማችሁ ነው የመጣሁት፣ ለጥንቃቄ እንድታደርጉ። እንዲሁም ደግሞ በባለፈው እዚህ ሳውዲ ላይ አንዷ ተይዛ በአጋጣሚ እንደ ትናንት ነው አምልጣ እንደ ዛሬ ደግሞ ድጋሚ እንደተያዘች እያለቃቀሰች ትገኛለች ማለት ነው። እዛ እንትን ፖሊስ ጣቢያን ያለችው ሻንጣዋ ልብሷ እንዳይገባላት ወርቄን ብሬን ሳላነሳ ብላ ደም እንባ እያለቀሰች ነው ያለችው። 14 ዓመት አረብ ሀገር ሰርቼ ምንም ሳልይዝ ልገባ ነው፣ ለልጅስ ምን ይዤ ልግባ፣ ለእናቴስ ምን ይዤ ልግባ ብላ እያለቀሰች ትገኛለች። እና ከዚህ ሁሉ ጥንቃቄ ማድረጉ አይከፋም። እና መረጃውን ይዤላችሁ ነው የመጣሁት። መጨረሻ እስከ መጨረሻ ቪዲዮ እንድትከታተሉን አሁን እንለቅላችኋለሁ። ስትጀምሩ እኔንም እንድታበረታቱኝ ላይክ፣ ሳብስክራይብ፣ ሼር፣ ኮሜንት፣ ሀሳባችሁንም ማስተካክለው ነገር ካለ እንዳስተካክል ኮሜንታችሁንም አስፍሩልኝ። ስለምታበረታቱኝ ጊዜያችሁን ሰጥታችሁ ስለምትከታተሉኝም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ቀጥታ ወደ ቪዲዮ እንሄዳለን። በር እየቆለፋችሁ ተጠቀሙ፣ ክፍት አታድርጉ። ገብቷችኋል? ክፍት አታድርጉ። ውሃም ሁሉም ነገር በስልክ ቤታችሁ ድረስ ያመጡላችኋል። ታውቃላችሁ እንደዚህ አይነት ነገር እንደሚሰሩ። እናንተ አትውጡ። ይሄ ወደ ተለያየ መንገድ ወደ ፒስዳር ወደ ተለያየ ቦታ አትዙሩ። እስኪ ተወሰነ ጊዜ ራሳችሁን አገታ አድርጉ። እነሱ ወደ ቋሚ ዘለቄታዊ የሆነ ተፍተሽ ሊያደርጉ ይችላሉ። የተወሰነ ጊዜ እንድትደነግጡ ሊያደርጉ ይችላሉ። ለአንድ ሶስት ቀን የተወሰነ ቀን ሊያደርጉ ይችላሉ። ምክንያቱም ባለው ቀን ስላልተጠቀማችሁ፣ ያው እነሱ ቃላቸውን ማክበር ስለሚፈልጉ ማለት ነው። ስለዚህ ጥንቃቄ ማድረግ ነው። ጥንቃቄ አድርጋችሁ ይችን ቀን ይችን ጊዜ ካለፋችሁ ላትያዙ ትችላላችሁ። ግን ከዚህ በኋላ ምህረት አዋጁ ኦልሬዲ አልቋል። አሁን የተለያየ ነገር ሊያወሩላችሁ ይችላሉ። በቃ የሆነ እንደዚህ ልታደርጉ ትችላላችሁ እንደዚህ እያሉ ምንም አይነት የሰው መረጃ የሰው ሀሳብ አትቀበሉ። ተረጋጉ። ታምናላችሁ ከኦማን ማለት ነው። ከኦማን ስምንት ልጆች ትናንትና ገብተዋል ተይዘው ወደዚህ ወደ ኢትዮጵያ። ስምንት ልጆች አሁን በስልኬ እያወራሁ እንጂ ከስልኬ ውስጥ ስልኳ ነበረኝ፣ ደውዬ ቀጥታ አገናኛችሁ ነበር። በኦማን በኩል ትጨርሳላችሁ ብለው ብራቸውን ተቀብለዋቸው፣ ቅድሚያ ነው ብር የተቀበሏቸው፣ በዛ አድርገው አስጠጧቸው። አሁንም ከዚህ በኋላ ምንም አይነት ሀሳብ አትቀበሉ። ሬዲ ከተያዛችሁ የትኬት ብራችሁን ያዙ፣ 2,000 ብር የትኬት ብራችሁን ያዙ። ምናልባት ከተያዛችሁ ካልተንቀሸቀሻችሁ የሆነ ሆነ ቦታ ላይ ካልታያችሁ ማንም አይነካችሁ፣ ማንም ላይ ነካችሁ ይችላል። ብዙዎቻችሁ አሁን ደግሞ ከማዳም ቤት ውጡ እኛ ልንቀጣ እንችላለን ብለው ያስወጧችሁ ሰዎች አሉ። እያስወጡም ነው። ለምን 50,000 ብር ትቀጣላችሁ ስለተባሉ። አሁን እናንተ ደግሞ ኢጃዛ ቤት ጥሩ ኢጃዛ ቤት ስነ ስርዓት ያለው ኢጃዛ ቤት ውስጥ ሆናችሁ ተወሰነ ጊዜ አሳልፉ። በተለይ
አይዲያ ሰራችሁ ወረቀት ያሰራችሁ ሰዎች ወረቀት አለኝ ወረቀት ስላለኝ ማንንም አይነካኝም ብላችሁ እናንተም ጥንቃቄ አድርጉ። ከተያዛችሁ ወረቀታችሁ አይዲያችሁ ለምን በዚህ ስራ ዘርፍ አይደል ያለ ካምፓኒ ሺት አለ ምንድነው ያለክሻለሽ ተብለሽ ልትጠይቂ ትችያለሽ። አሁን የካምፓኒ ቪዛ ያላችሁ የሴልስ ቪዛ ያላችሁ እናንተም ራሳችሁ ጥንቃቄ አድርጉ። ለምን ካምፓኒ ሺት አለ ብለው ሊጠይቁሽ ይችላሉ። ጥንቃቄያችሁ ለራሳችሁ ነው የሚጠቅማችሁ። እንዲህ አይነት ነገር ባለመስማት አይደለም እንዴ ችግር ውስጥ እየገባችሁ ያላችሁት? ይሄን ነገር ጥንቃቄ አድርጉ፣ በጣም ጥንቃቄ አድርጉ። ገንዘባችሁን ብር እጃችሁ ላይ ካለ ወደ ሀገር ቤታችሁ ላኩ። ሰው ላይ ገንዘብ ያላችሁ በተለይ ጠፍታችሁ መስሩ ምንም አይነት ዋስትና ስለሌላችሁ ገንዘብ ሰው ላይ ያላችሁ ሰዎች ካላችሁ ለጃዛ ቤት አከራዮች የሰጣችሁ ወርቅ ምናምን ገንዘባችሁ የሰጣችሁ ሰዎች ካላችሁ ኤሬዲ መሆን ምንም ነገር ሲመጣ ያኔ ዝግጁ ናቸው፣ ወደ ሀገር ቤት ነው የሚልኳችሁ። ሌላ ምንም ነገር የሚፈጠር ነገር የለም። ምንም ነገር ጫፋችሁን አይነኳችሁም። እንደዚህ ጫፋችሁን ትያዛላችሁ፣ በክብር ነው ወደ ሀገራችሁ የሚልኳችሁ። ምንድነው ችግሩ? አሻራ ሰጥታችሁ ነው የምትመለሱ፣ ላትመለሱ ማለት ነው። እንደዛ ነው የሚያደርጓችሁ። አይሰማም? ይሰማችኋል። ይሰማል አይሰማም የሚለኝ ሰው ስላለ ነው። ይሰማላል። ምንም ነገር የተፈጠረ ነገር የለም። የቶሮኮ ፉል ነው። ይሰማል ይሰማል ብለኛለች ሙቲ። ስለዚህ ምንም ነገር የሚፈጠር ነገር የለም። ተረጋጉ፣ ጸልዩ፣ እራሳችሁን ጠብቁ፣ አለባበሳችሁን ጠብቁ። የተወሰነ ጊዜ ነገሮች እስኪያልቁ ድረስ ግርግሩ ምናምን እነሱ ቢያንስ በጣም ረጅም ጊዜ ሄዱ ቢባል 5 ቀን 6 ቀን ተፍትሽ ይኖራል። እዚህ ጥንቃቄ አድርጉ። በራችሁን ቆልፉ። የምትፈልጉትን ነገር ከሱቅ በስልክ ተቀበሉ። አትድንግጡ፣ አትፍሩ። ፍርሃት የሚባል ነገር እንዳይላችሁ ላይ እንዳይመጡ መረጋጋት ነው ያለባችሁ። ይኸውላችሁ ከተያዛችሁ ወደ አገር ቤት ነው እንጂ የምትመጡ ሌላ ምንም ነገር የምትሆኑት ነገር የለም። ምንም ነገር ማሰቃየት ምናምን የሚባል ነገር የለም። ትያዣለሽ፣ ከዛ ወደ አገር ቤት ትመጫለሽ። ግን ሬዲዮን ጠንቃቃ ሴት ጠንቃቃ የሆነ ሴት ያው እቃ ይዛችሁ ስለማትሄዱ አሁን የምትያዙ ሰዎች ሻንጣ ይዛችሁ መሄድ አትችሉ። ይይዟቸዋል፣ እስር ቤት ይወስዷቸዋል፣ ፕሮሰስ ይጨርሱላቸዋል። ከዛ ወደ ኤርፖርት ወስደው ወደ ሀገር ቤት ነው የምትገቡ፣ በለበሳችሁት ልብስ ልትገቡ ስለምትችሉ ማለት ነው። ስለዚህ ምንድን ነው የምታደርጉ እናንተ? ዝግጁ መሆን። እቃችሁ ካለ ካርጓችሁን ካርጎ አድርጉ። ሰው ላይ ወርቅ ካላችሁ ወርቃችሁን እጃችሁ ላይ ቶሎ ብላችሁ ወይ የሚሄድ ሰው ካለ ለሚሄድ ሰው መላክ፣ ወይም ደግሞ ይሄ ኮተት የገዛችሁ አላችሁ፣ ብዙ ኮተት አሁን ጠፍታችሁ ብዙ እቃ ሲሄድ ይዤ እሄዳለሁ ብላችሁ የያዛችሁ ትቃል ካርጎ አድርጉ። በታማኝ ሰው ካርጎ አድርጉ። ከዛ በተረፈ ምንም የሚያስፈራችሁ እንቅልፍ የሚያሳጣችሁ የሚያስጨንቃችሁ ነገር የለም። ፈጣሪ ከፈጣሪ ጋር ሆናችሁ የማያልፍ ቀን የለም። ከዚህም በላይ የሚያልፍ ብዙ ነገር አለ። አትጨነቁ እህቶች፣ ተረጋጉ፣ ረጋ በሉ። ምንም ነገር የሚያስፈራ ነገር የለም። ምንም አሁን በቃ ቅድም አንዷ ደውላ ማልቀስ፣ ምንድን ነው የምታለቅሽው? ወረቀቴ ኤክስፐር እንትን ማነው ከእንትን ላሰራ ብር ከሀገር ቤት አስመጥቼ ሲስተም አልወጣልኝ አለ። አሁን ምንድን ነው የሚያደርጉኝ? ይገሉኛሉ ያሉት። ማን ይገልሻል? ለምን ትገደያለሽ? ህጋዊ ካልሆንሽ ወደ ሀገርሽ ነው እንጂ የምትሄጂው። ሌላ ምንም ችግር አይመጣም። ምንም ነገር ምን የሚያስፈራችሁ ነገር የለም። ምንም አይነት ወሬ አትስሙ። ተረጋጉ፣ በቃ ተረጋጉ እህቶች። ምንም ነገር አይፈጠርም። ግን ጎበዝ ሴት ሬዲ ትሆናለች። ቀዋን ትልካለች፣ የቲኬት ብሯን ትይዛለች። 2000 ብር 2000 ድራም እጃችሁ ላይ አስቀምጡ። እጃችሁ ላይ 2000 ብር አስቀምጡ። ስለዚህ ሌላ ምንም ነገር አይፈጠርም። ወደ ሀገር ቤት ትመጣላችሁ። ጀግና የሆነች ሴት ከዚህ ሁሉን ነገር ያመቻችሽ ከሆነች እህቷ ጋር ደውላ ቤተሰብ ጋር ደውላ እቃ ልብስ አቀብሉኝ ልብስ አቀብሉኝ ብሎ ማለት በቃ ሌላ ነገር የሚፈጠር ነገር የለም። እኔም ስልኬ ተስተካክሏል። ተይዛችሁ ወደ ኢትዮጵያ የምትመጡ እህቶች ካላችሁ በድንገት ከመጣችሁ ልብሳችሁን እንኳን ሳትይዙ ከመጣችሁ ከቤተሰብ ልብስ ተቀብዬ ወይም ደግሞ ልብስ ገዝቼ ኤርፖርት ላቀብላችሁ እችላለሁ። ምንም ይሄን የምችለውን አቅም የፈቀደውን እምረ
ታቹ ካለ በዚህ ልረዳችሁ ይችላል። ከዛ በተረፈ ግን አንድ ሳምንት ኦር 10 ቀን ምናምን ተረጋጉ አትጡ። እዚህ ቤተክርስቲያን ምንም ቦታ የምትሄዱ ሰዎች ተጠንቀቁ። ተረጋ ብላችሁ ተሰብስባችሁ አትሄዱ። በተለይ አልታውን አካባቢ ያላችሁ አልታውን መኪኖች ቁመው ታይተዋል። የተለያየ ቦታ መኪኖች ቁመው ታይተዋል። ማቹ ለሰው እንዳሰጡ ጥንቃቄ አድርጉ። ራሳችሁን ጠብቁ። ምክ ፈጣሪ ለእናንተ ሊያሰበው ትልቅ ነገር ይኖራል። ምንም ነገር አይፈጠርም። ጭንቀታችሁን አስወግዱ። ነፃውኑ ምንም ስርዓት ያላቸው ናቸው። ፖሊሶች አይታችኋቸዋል። የዱባይ ፖሊሶች እንደ ሳውዲ ፖሊሶች አይማቱም። ወስደው እስር ቤት አያሰቃዩ። ምን አይሉ ምንም። ቶሎ ተይዞ ቶሎ ነው ወደ ሀገር ቤት የሚልኳችሁ። ምንም ነገር አትሆኑ። ስለዚህ ሬዲ መሆን። ሰው ላይ ብር አለሽ ወይ? ገንዘብ ያበደርሽው ሰው አለ ወይ? ይህን ነው ማሰብ ያለብሽ። እንደዚህ እንደዚህ አይነት ነገሮች ማ ካርጎ ያላረግሽው ካለ ልብሶችሽን ካርጎ አድርጊ። ፈርታችሁ ብራችሁ ለሰው የምትሰጡ እዛ ብትያዙ ያን ብር ይክዷችኋል። እዛው ሽምጥጥ ነው የሚያደርጓችሁ፣ ሽምጥጥ ነው የሚያደርጓችሁ። ብራችሁን ለሰው አትስጡ። ራሳችሁን ጠብቁ። በጣም ራሳችሁን ከጠበቃችሁ ማንም ጫፍ እንደምትሰሩ ሰራተኞች እንደሆናችሁ ንጹህ እንደሆናችሁ ያውቃሉ። ህጋዊ ሁኑ ብለዋል። ህጋዊ ካልሆናችሁ ያልሆነ ቦታ የሚገኙት ሰዎች ይይዛሉ። ግን በስነ ስርዓት የተቀመጡ ሰዎች ሂደው ጎትተው ወስደው ምንም ነገር አያደርጓችሁ። ቃል ለምድር ለሰማይ ልንገራችሁ፣ ምንም ነገር አትሆኑ። ምንም ነገር አይፈጠርም። የሆነ ቦታ ላይ ከተገኘች ግን ከአንዳንድ ወስደው እስር ቤት ከተው ወደ ሀገር ቤት ሽንሽ ሪፖርት ያደርጋል። እንደዛ ነው የሚያደርጉት እንጂ ይሄ የተወራው የተነገረው የነገሰው ወሬ ሁሉ ምንም ነገር ሊፈጠር አይችልም። እነሱ ተፍተሽ ጀምሯ ነው። ምንም ጥያቄ የለው፣ ምንም ጥያቄ የለው። ምንድነው ሊያደርጓችሁ የሚችሉ? ወደ ሀገር ቤት ነው የሚልኳችሁ። ሌላ ምንም ነገር አያደርጓችሁ። ይህን ማሰብ አለባችሁ። ወሬ፣ ግርግር፣ ጭንቀት ምንም ነገር አያስፈልግም። ብዙዎቻቸው የራሳቸው ጥቅም ላይ የሚያተኩሩ ሰዎች ብዙ ነገር ሊያወሩ ይችላሉ። መረጋጋት። በተለይ አሁን በዚህ ሰዓት ይሄ ቲክቶክ መቼም ማያመጣባችሁ ጉድ የለም። ወሬ ሊወራ ይችላል፣ እንደዚህ ሊሆን ይችላል፣ እንደዚህ ብራችሁን። ምንም ነገር ጠንቃቃ መሆን ያለባችሁ፣ ገንዘባችሁን ላለመስጠት ራሳችሁን መጠበቅ አለባችሁ። ምክንያቱም የለፋችሁበት የደከመ በእናንተ ለመክበር በእናንተ ትልቅ ደረጃ ለመድረስ በእናንተ ኑሮውን የሚያስተዳድር ብዙ ሰው ስላለ እናንተ ለእነዚህ ሰዎች ተጋባሽ እንዳትሆኑ ጥንቃቄ አድርጉ። ለዚህ ነው ቀድመን ብዙ ነገሮች ምን ነገራችሁ የነበሩ ራሳችሁን ጠብቁ። እናንተን እንደ አላዋቂ እንደ እንትን ነገር አድርገው የሚያዋችሁ ሰዎች ስላሉ ለእነዚህ ሰዎች ምንም አይነት ቦታ መስጠት አያስፈልግም። ከማንም በላይ ትለያላችሁ። ራሳችሁን ጠብቁ። እርግጠኛ ነኝ የዛሬ 10 ቀን እና የዛሬ ሳምንት ምንም ነገር ሳትሆኑ እንገናኛለን። ምንም ነገር ሳትሆኑ ስራችሁን ስሩ፣ በአግባቡ ስራችሁን ስሩ። ስራ ጠፍቶ አሁን እስኪ ቲክቶክ ላይ ይህ ሁሉ ግርግር የምትፈጥሩ እናንተን ተከትለው እናንተን ትልቅ ቦታ ላደረሷችሁ፣ እስኪ አሁን ብዙዎቹ ቤት ውስጥ ተቀምጠዋል። ስራ ፈተው የሚበሉት ሁሉ እስከ ማጣት የደረሱ አሉ። ምክንያቱም ካልሰሩ ገንዘብ የላቸው። እስኪ አሁን በቲክቶክ እንዲህ መከራ ከምታሸብሯቸው እንዲህ ከምታሰቃዩቸው እስኪ አሁን ገንዘብም ማዋጣችሁ አስቤዛም አድርጋችሁ እስኪ ጠይቋቸው። የትኬት እኮ አተው እኮ የቀሩ ሁሉ አሉ። የኢጃዛ ቤት የሚከፍሉ ታተው እየተሰቃዩ ያሉ፣ ላልሆነ ችግር ውስጥ እየተደረጉ ያሉ አሉ። እስኪ አሁን ወንድ እውነት ለእነሱ እንወዳችኋለን እናዝንላችኋለን ምናምን የምትሉ አሁን አለን ስትሉ ንግድ ቤት ብትከፍቱ ንግድ ቤታችሁን የሚገዟችሁ በደህናው ጊዜ ከእናንተ ጎን አብረው ሲያሽቃብጡ የነበሩት ዛሬ እስኪ አግዟቸው። እውነት ከሆነ እስኪ አሁን በትክክለኛው ሰዓት አሁን 11ኛው ሰዓት ደረሰ። ማዳም ቤት ተባረው ምክንያቱም 50 ሺህ ብር ከምትቀጣ አስወጥቷቸዋል ያሉ የወጡ ብዙ ልጆች አሉ። እስኪ እርዷቸው፣ አግዟቸው። የትኬት ብር እስኪ ማነው የምግብ አስቤዛ እንኳን በየቤታቸው አድርሱ። እስኪ ምኑ ናቸው አይዟችሁ ለምን አትሏችሁ?
አንተ አትረዳም ላልሽኝ ልጅ እኔ እንደመረዳቸውማ ዛሬ ሳይሆን ዛሬ እኔ አሁን ኢትዮጵያ ነኝ ያለሁት እንዴት እንደመረዳቸው የሚያውቁ ያውቃሉ። ማንም ሰው በሌለበት ሰዓት ያኔ ምንም ነገር ባልተበ በሌለበት ሰዓት ከጎናቸው ምን ያህል እርዳታ እንደረዷቸው ያውቃሉ። እህቶች እኔ ወሬ ብቻ አይደለም በተግባር ብዙ ነገር አሳይቻለሁ። ዛሬ ያው እንዳሽን የበዛ ሰው ሞልቷል አውቃለሁ እናውቃለን። ግን እኔ በሰዓቱ ብዙ ወገኖችን አብሬ ከጎናቸው ረድቻቸዋለሁ። ዛሬም የምችለውን ካለኝ አቅም የፈቀደው ነገር አደርጋለሁ። እህቴ ስትወድቅ፣ እህቴ ስትደፋ፣ እህቴ ስታዝም አልፈልግም። የምችለው ምናልባት አሁን ብዙ ነገሮች ተደራርበውብኝ የራሴ ብዙ ነገሮች ጉዳይ ኖረውብኝ ደክሞኝ ሊሆን ይችላል። ግን ትናንት ትልቅ ነገር የምችለውን አድርጊያለሁ። ስለዚህ ምንም ችግር የለብኝም። እኛ በደንብ እናውቃለን ብሎኛል። የሚያውቁኝ ያውቁኛል። እግዚአብሔር ያክብራቸው። አዲስ አይደለሁም ለቲክቶክ። ምናልባት አዲስ ሁኝባችሁ ሊሆን ይችላል። ለመርዳቱ ግን ለቀባሪ ማርዳት እንዳይሆንባችሁ አደራችሁ። ቲክቶክ ሳይጀመር ብዙ ነገር አብረን ተጋግዘናል። እንደ ከእግዚአብሔር ጋር ነው ማለት ነው። እዚህ ምንም እንዳታስቡ እንዲች ብላችሁ እህቶች ዜና በሉ፣ ራሳችሁን ጸልዩ፣ በርቱ፣ ብልጡኑ፣ ገንዘባችሁን ያዙ። ስለማያስጨንቃችሁ ስለማያገባችሁ ነገር ትታችሁ ስለ ራሳችሁ ብቻ ትኩረት አድርጉ። አሁን የሚገርማችሁ ነገር ኢትዮጵያ ራሱ ስት የመጡ አሁን የምትመጡ ልጆች አሁን ጨርሳችሁ ራሱ የምትመጡ ሰዎች አላችኋል። ኢቭን መኖሪያ ፈቃድ ያወጣችሁ ሰዎች እስኪ አንድ ምክር ልምከራችሁ። እስኪ መልስ ደረስ እያላችሁ ስሩ። እስኪ ኢትዮጵያ ቢያንስ የትኬታችሁን ሸፍናችሁ እቃ ይዛችሁ መታችሁ እቃ ሽጣችሁ ቤተሰብን ጠይቃችሁ ተመልሳችሁ ሄዳችሁ ምንም የተወሰነ ጊዜ ምንም አትሆኑም። የሚፈቀደውን እቃ የተወሰነ ሞባይል ከዛስ በመኖሪያ ፈቃዴ ስራ ፈልጋለሁ መንጃ ፈቃድ አወጣለሁ ብሎ የሚተፍተፍ የሚል ሰዋል። እስኪ ውጭ ቀንሱ። ጨንቆኛል እያላችሁ ያላችሁ አለች። አትጨናነቁ፣ አትጨናነቁ። እግዚአብሔር ምስክሬ ነው። ምንም ነገር አይፈጠርም። ፈጣሪ አለ። ምንም አትጨናነቁ። ስልክ ይህን ላላችሁኝ ዜሮ የኢትዮጵያ ቁጥር ልስታችሁ። አሁን ቀጥታ የሚሰራውን የኢትዮጵያ ስልክ ልስታችሁ። የኢትዮጵያ ቁጥር ልስታችሁ 0977254747 0977254747 0977254747 ዋትሳፕ መልስ አልመለስክም ላላችሁኝ፣ ያው ሰሞኑን በጣም ከአቅሜ በላይ ቢዚ የሆንኩበት ጉዳይ ስለነበረ ዋትሳፕ እየመለስኩ አይደለም። ስለዚህ ይቅርታ ጠይቃለሁ። ዜሮ ዘጠኝ ሰባ ሰባት ሀያ አምስት አርባ ሰባት አርባ ሰባት ይህ ስልኬ ነው። ሌላ እኔ አንድ ነገር የምላችሁ በአግባቡ ጊዜውን የሚጠቀም ሰው ብልጥና ብልህ ሆኖ ህይወቱን ይቀይራል። ይህ ምንም ጥያቄ የለው፣ ምንም ጥያቄ የለው። ብልህ ብልጥ የሆነ ሰው እኔ ዛሬ አይደለም ሁሌ የምነግራችሁ ነገር አለ። እናንተ እውነት በራሳችሁ ጉዳይ ብቻ ትኩረት አድርጋችሁ ውጤታማ ያልሆናችሁበት ኪሳራ የገባችሁበት አንድም ነገር አይኖርም። እርግጠኛ ስለሆንኩ ነው የምነግራችሁ፣ እርግጠኛ ስለሆንኩ ነው የምነግራችሁ። ምንም አይነት በራሳችሁ ጉዳይ ትኩረት አድርጋችሁ
ራሳችሁ ላይ ስራ ሰርታችሁ ውጤታማ ያልሆናችሁበት ነገር አይኖርም። ግን ራሳችሁን ቼክ አድርጉ። ስለማን ነው የምትጨነቁት? ስለማን ነው የምታስቡት? ከማን ጋር ነው ህይወታችሁን እያስተካከላችሁ ያላችሁት? እያወዳደራችሁ ያላችሁት ከነማን ጋር ነው? እናንተ አሁን ስለሚመለከታችሁ ጉዳይ ነው ጭንቀት ያላችሁት ወይስ ስለማይመለከታችሁ? ዛሬ በራሳችሁ ጉዳይ ትኩረት አድርጋችሁ ቢሆን ኖሮ የሚመጣውን የምትቀን ራሱ በሰላም ታልፉት ነበር። ለምን? ራሳችሁ ላይ ሰርታችኋል። አስራ ጤናችሁ ላይ ሰርታችኋል። ገንዘባችሁ ላይ ሰርታችኋል። ብልጡ ናችኋል። ጥንቃቄ አድርጋችኋል። ሁሉም የተናገረው ነገር ሁሉ ትክክል ነው ብላችሁ እያመናችሁ ችግር ውስጥ የገባችኋላችሁ። ይኸውላችሁ ማንም ሰው የማንንም ህይወት አይኖርም። የራሳችሁን ኑሮ ነው የምትኖሩት። የራሳችሁን ኑሮ ደግሞ ለመኖር የማንንም ቤት ማንኳኳት አይጠበቅባችሁ። ከማንም ጋር መወዳደርም አይጠበቅባችሁ። የተለያየ አጀንዳ እያነሱ እናንተን ቢዚ አድርገው ከጤናችሁ፣ ከራሳችሁ፣ ከህይወታችሁ፣ ከስራችሁ፣ ከእንቅልፋችሁ፣ ከሁሉ ነገራችሁ አርቀዋችኋል። አሁን ግን ሁሉ ነገር በቃኝ ነው፣ ይሰለቻል። እስኪ ራሳችሁን ትምሩ። ሰው ጌም የሚጫወት ሰው ላይ 5000 እና 4000 12000 እና 10000 ሰው ቁጭ ብሎ ጌም ሆይ ሆይ በለው። እኔ እነሱ ስራቸው ነው እየሰሩ ነው፣ ጎበዞች ናቸው፣ እነሱ ይደነቃሉ። የእናንተ እንደዛ መሆን ግን ምን ያህል ጊዜ ቢተርፋችሁ ነው? በዛ ፋንታ ጸሎት ብታደርጉ፣ በዛ ፋንታ ጤናችሁን ብትጠብቁ፣ በዛ ፋንታ መልካም የሆነ እንቅልፍ ብትተኙ ውጤታማ ተጠቃሚ የምትሆኑት እናንተ ናቸው። ምክንያቱም እያንዳንዷ ጥቃቅን ችግር ተሰብስቦ ነው አሁን ከባድ ሆኖ ችግር ውስጥ እየከተታችሁ ያሉ። እስኪ ለራሳችሁ ጊዜ ስጡ። አሁን እኔ ለራሴ ጊዜ እሰጣለሁ የሚል ሰው መስማት ትፈልጋለሁ። እስኪ ሙሉ ለሙሉ ለራሴ ጊዜ እየሰጠው ነው፣ የማይጠቅመኝ ነገር ላይ ጊዜን አላሳልፍም የሚል ሰው ካለ እስኪ አንድ ቁጥርን እየተጫነ ለራሱ ቃል ይግባ። አንድ ቁጥርን እየተጫነ ለራሳችሁ ቃል ግቡ። ለማንም አይደለም፣ ማንም ለእናንተ ጉዳይ የሚመለከተው የለም። የራሱ ነው ሁሉም ህይወት የሚኖረው። በዚህ ሰዓት በዚህ ጊዜ ጭንቅ ምጥ በሆነበት ሰዓት ሁሉም ስለ ራሱ ነው የሚኖረው። ስለ እናንተ ተጨንቆ፣ ስለ እናንተ አስቦ፣ ስለ እናንተ ደክሞ፣ ስለ እናንተ ወጥቶ፣ ስለ እናንተ ወርዶ አይደለም ያን ቪዲዮ እያቀረበ ያለው። ቀልዱ በዝቷል፣ ድራማው በዝቷል። ህይወታችሁን ድራማ እያደረጉባችሁ ነው። አሁን ግን ብልጥ መሆን አለባችሁ። በቃ ጎበዞች፣ እራሳችሁ ላይ ስሩ። እግዚአብሔር ምስክሬ ነው። አይናችሁ ዋጋ አላት፣ ጊዜያችሁ ዋጋ አላት። ስራ ፈተን ምን እናደርግ የምትሉ እንዴት ስራ ሰው ፈቶ፣ እንዲያውም እድለኛ ናችሁ። ስራ የፈታ ሰው ወደ ፈጣሪው ጸሎት ያደርጋል፣ ከፈጣሪው ጋር ይነጋገራል። ምን ማድረግ አለብኝ? ቁጭ ብዬ መቅረት አለብኝ ወይ? ምንድነው መፍትሄ ማድረግ አለብኝ ብሎ ራሱን ከራሱ ጋር ስብሰባ ተቀምጦ ለራሱ ጊዜ ይሰጣል እንጂ የሰው ጌም ማድመቅና ከሰው ጋር መዋል ምን ይጠቅምሻል? ከዛ ትደነግጫለሽ። ውስጥሽ ይደነግጥ። አንድ ቲክቶክ ላይ ወጥተሽ እንደዚህ ሁኜ እንዴት ነበር ታሪኬ እንዲህ እያላችሁ ራሳችሁን ታወርዳላችሁ። እነሱ ጥቅም ይጠቀሙበታል፣ እናንተ ትዋረዳላችሁ። የሚያልፍ ቀን የማያልፍ ታሪክ እየሰራችሁ የምታልፉ ብዙዎቻችሁ ናችሁ። ማንንም አያድንም፣ ራሳችሁን አድኑ። እንኳን አይደለም የማታውቋቸው ቲክቶክ ላይ የምታውቋቸው አይደለም እንኳን እነሱ አይደለም እንኳን እነሱ አይደሉም። ቤተሰብ አሁን መታችኋቸው ስለ ራሳቸው እንጂ ስለ ማንም ሰው መጨነቅ ትተዋል። እንዴት ራሴን ማሸነፍ አለብኝ? እንዴት ህይወቴ መቀየር አለብኝ? እህትሽ የድሮ እህትሽ እንዳትመስልሽ፣ ወንድምሽ የድሮ ወንድምሽ እንዳ፣ እናትሽ የድሮ እናትሽ እንዳትመስልሽ። ለአንቺ ወይ አንድ ቀን ወይ ሁለት ቀን ጊዜ ቢሰጡሽ ነው። ከዛ በኋላ የራሳቸውን ህይወት ነው የሚደፋ ቀና የሚሉት። ስለዚህ የራሳችሁን ጊዜ ለራሳችሁ ጊዜ አድርጉ። አሁን ይሄ መለማመጥ አይደለም። ዋጋችሁን እዛው ላይ ነው የምታገኙት፣ መድኃኒዓለም። አሁን ዋጋ ትከፍላላችሁ። ስለዚህ እስካሁን ከአሁኑ ራስሽን ማዘጋጀት፣ ምን ማድረግ አለብኝ፣ ህይወቴ እንዴት አድርጌ ነው መምራት ያለብኝ፣ ራሴ እንዴት አድርጌ ነው ማስተካከል ያለብኝ የሚለው ላይ ትኩረት ማድረግ ያለባችሁ ራሳችሁ ላችሁ። አሁን ትልቅ ዋጋ ትከፍላላችሁ። ገንዘብ ይህን ያህል ደረሰ ባንክ
ይሄን ያህል ብር ያለኝ በቀደም ነግሬያችኋለሁ። ባንክ ያለው ብር የእናንተ አይደለም፣ እስካልተጠቀማችሁት ድረስ የባለ ተጠቃሚው ነው። የባንኩና ተበድሮ የሚጠቀመው ሰው ነው። ብሩ የእናንተ የሚሆነው መታችሁ ስራ ስትሰሩበት፣ አውጥታችሁ ለቁም ነገር ስታበቁበት ነው። እዛውን እሺ ብር አለኝ የምትይው ወረቀት እንጂ ብር የለሽም። ይህን ደግሜም ደጋግሜ ነግሬያቸዋለሁ። ባንክ ያለሽን ብር እያስታወሽ ህይወትሽን አትጭ፣ ጤናሽን አትጭ፣ እራስሽን አትጉጭ። ባንክ ያለው ብር ያንቺ አይደለም፣ የሚጠቀሙበት የባለቤቶች ነው። ብሩ አንቺ አስቀመጥሽላቸው፣ እነሱ እየተጠቀሙበት ነው። አንቺ ግን እየተጠቀምሽበት አይደለም። ስትመጡ እንኳን ቢያንስ ስትመጡ እንኳን ስቴትመንት አውጥታችሁ እንኳን ብታወጡ ምን አለበት? ብሩ ብዙዎቻችሁ እየተበላችሁ እየተሸጎዳችሁ ያላችሁት እሱ ነው። ባንክ ስቴትመንት እንኳን አታወጡ። ባንክ ስቴትመንት አውጥታችሁ እራሳችሁ ቼክ አድርጋችሁ ገንዘቤ በየት በየት ሰዓት ገብቷል፣ ይህዚህን ያህል ባንኩ የተጠቀመበትን ዋጋ አግኝቼበታል ወይ ተጠቅሜበታል የለም፣ እንደመጣችሁ በመስኮት ዘላችሁ ብር ማውጣት። ባንክ ቡካችሁን አስተካክላችሁ ብር አውጡ ስትባሉ ብር ማውጣት። ሞባይል ባንኪንግ አንገትሽ ላይ ቆሞ ሞባይል ባንኪንግ አውጭ ትበል፣ ከዛ ሌባ ይልኩብሻል፣ ያዘርፉሻል። አሁን ደግሞ እየተደረገ ያለው እንደዛ ነው። ብዙዎች እየተዘረፉ ያሉት ገንዘባቸው እንደዚህ ነው። ስለዚህ ጥንቃቄ ካረጋችሁ ጎበዝ ከሆናችሁ። እኔ ግን 46 ብር ብቻ ነው ያለ 46 ምንድን ነው 46 ብር ብቻ ነው ያለ የሚሰራበት ራሴ ጋር አስቀምጥኩ። ወይ አንቺ ደግሞ የተለየ ነው። አይዲ ያልመጣላችሁ ፕሮሰስ ሲስተም ላይ ያላችሁ ይወጣላችኋል። እሱ ምንም ችግር የለም። ቤት ለቤት ይገባሉ ወይ ላላችሁት፣ ይሄን አይመስለኝም። የተጠቆሙበት ድሩ የሆነ ቤት፣ መጠጥ የሚጠጣበት ቤት፣ ዝም ብሎ ያልሆነ ስርዓት የሌለው ቤት ውስጥ ድሮም እንደሚገቡት ይገባሉ። ከዛ ውጭ ግን ዝም ብሎ ሰው ቤት ገብተው ሰው አይወስዱ። እነሱ ሊሚት አላቸው፣ የራሳቸው ስርዓት አላቸው። ሴት አሁን ነው በዚህ ሰዓት የምትታየው ጀግንነቷ እና ጉብዝናዋ። ጊዜ ስጡ ለራሳችሁ። አይደክም አይሰለችም። ዝም ብሎ ወደዛ ወደዚህ ወደዛ ወደዚህ ወደዛ አይደክማችሁም? ይደክማል እኮ። ነገ እኮ የራሳችሁ ህይወት ሲኖር የራሳችሁ ኑሮ ሲኖር እስኪ ይሉት እስኪ። እኔ አንዳንዴ ይገርመኛል። ሰሞኑን እንደ ፕሮሞት አይደለም ለምሳሌ ነው፣ ፎር ኤግዛምፕል ዋንትያ የምትባል ልጅ አለች። እንግዲህ ዋንትያ ሚዲያ ላይ ወጣች። ከዛ ሚዲያ ላይ ተደፍራ በህፃነቷ ልጅ ወለደች ተባለ። ገንዘብ ሰጣችሁ፣ ረዳችኋት። ከዛ ቤቤስ አወጣት። ከዛ ያ ታሪኩ ሌላ ብዙ ብዙ ነገር አለው። ከዛ በኋላ በዚህ መንገድ ላይ ወጣ ራሷን አጠንክራ የሆነ ደረጃ ላይ ደረሰች። ከዛ እሷ መነጋገሪያ ሆኑ። ከዛ ደግሞ እንደገና አሁን ሰሞኑን ደግሞ በሰቀላ ሾው ላይ ቀረበች። ከዛ እንደገና በእምነቷ ጉዳይ የሆነ ወንድ አገባቻል። አሁን በዚህ ጉዳይ ላይ እንቅልፍ ያጣችሁ ሰዎች አላችሁ፣ እያየኋችሁ ነበር። ወጣችሁ ሁሉ የምትሳደቡም አላችሁ፣ የምትራግሙ አላችሁ። አሁን እነዚህ ሰዎች ግን ጤነኞች ናቸው? እስኪ ንገሩ። አሁን እነዚህ ሰዎች ጤነኞች ናቸው? እሷ ምንም አይመስላት፣ ምንም ብትሏት የራሷን መንገድ እየሄደች ነው፣ የራሷን ህይወት። በቃ እናንተ ሰደባችኋት፣ ተሰደባችሁ፣ ተከተላችኋት፣ አልተከተላችኋት፣ ምንም የሚመጣ ነገር የለም። የእናንተ ግን እንደዚህ መስቀጥ መውረድ እሷን ቫይራል ያወጣት፣ አዳዲስ አጀንዳ እያመጡ የእናንተን ህይወት ቢዚ ያደርጉታል። ሰላማችሁን እና ምን አገባሽ? ምን ያገባሽ? እሷ አንቺ ሰው ሀገር ትኬት ቆርጠሽ ሰው ሀገር መጥተሽ የተሻለ ስራ እየሰራው ነው የተሻለ ኑሮ ልኖር እየለፋው ነው ያለሽ። እሷ ሀገር ሳታቋርጥ እዚህ ቁጭ ብላ እናንተ በምታደርጉት ነገር እሷ ህይወቷን እየኖረች። በዚህ እንኳን ሰው ብልጥ እንዴት መሆን ያቅተዋል? በማያገባችሁ እየገባችሁ፣ በማይመለከታችሁ እየገባችሁ አይምሯችሁ
ጊዜያችሁን፣ ሰዓታችሁን፣ አይናችሁን፣ እንቅልፋችሁን የምታጡት በማይመለከታችሁ። ታዲያ በሚመለከታችሁ እኮ ለፍቶ እኮ ደግሞ ፈጣሪ የከዳው ማንም የለ። እስኪ እውነት ራስሽ ላይ ስራ እየሰራሽ ጤናሽን እየጠበቅሽ ስራሽን በአግባብ የሚሰሩ እስኪ ባቸው እስኪ አረብ ሀገር ላይ ስኬታማ የሆኑ ሰዎች አሉ። እዛው አረብ ሀገር ላይ ከማደሞቻቸው ጋር ተዋደው እስኪ እነ መሲ ባልትና ነው ይዋቸው። መሲ ባልትና እዛው ማዳም ቤት እየሰራች ሳትኮፈስ እዛው ማዳሟን አሳምናት አንድ ክፍል ሰጣት፣ ባልትና ቤት ከፍታ አሁን ትልቅ ስራ እየሰራች ልጇን ታሳድጋለች። አሁን እቺ ልጅ ብትጠይቋት ስለ እነ ዋንትያ ብትጠይቋት አይማገባም፣ ምንም አታውቅም፣ ማወቅም አትፈልግም። ስለሆነ ከሌ ስለማይመለከታት ነገር አታ ስራዋን ብቻ ነው እሷ የምትመጣው። ቲክቶክ ላይ ባልትናዋን ለመሸጥ ነው፣ ገንዘብ ለማግኘት ነው ከእናንተ ጋር የምትመጣው እንጂ ወሬ ለመስማት ወይም ደግሞ ወሬ ጋር ለመዋል አይደለም የምትመጣው። አያችሁ፣ እንደዚህ ነው ብልጥና ጀግና መሆን የነበረባችሁ። እክል እንደዚህ ሆነ፣ እክል እንደዚህ ሆነ፣ እክል እንደዚህ ያደረገ፣ እክል እንደዚህ ሆነ። ከዛስ ምን ይሁን? እሺ፣ የእናንተን ህይወት ፈቀቅ ያደርገዋል? የእናንተን ህይወት ይቀይረዋል? እድሜያችሁን ከመመጥመጥ በስተቀር ሌላ ምን የምታገኙት ነገር አለ? ምን የምትጠቀሙት ነገር አለ? ወረቀት ለማጻፍ ምንም ነገር ሂደሽ ኤምባሲ ከቀረጥ ነፃ ወረቀት ጻፉልኝ በያቸው። ከዛ ሶስት እጅ ከምትቀጭ ከምትቀረጭ በአንድ እጅ ቀረጥ ታገስ ታስገቢዋለሽ። ሌላ ነገር የለም። ኤሌክትሮኒክስ ይቀርጣሉ። አሁን እኮ ከቀረጥ ነፃ ወረቀቱ ብዙም አስፈላጊ ይሆን አይደለም፣ እንደ ድሮ አይደለም። ስለዚህ አጽፊና ነይ ይጠቅመኛል ብለሽ ካልሽ አምጪ፣ ከምንም ይሻላል። አንዲት ልጅ ሰሞኑን ከአረብ ሀገር የመጣች ልጅ ቪዲዮውን ነገ አሳያቸዋል፣ ወይ ነገ ወይ ከነገ ወዲያ ኤዲቲንግ እያደረግኩት ነው። አንዳንድ ነገሮች መውጣት ያለባቸው ነገሮች ስላሉ ነው ኤዲቲንግ እያደረግኩት ነው፣ ልከዋለሁ። መጣች። ከዛ የተወሰነ ብር እጇ ላይ ነበረ። ከዛ ምን መስራት እንዳለባት አማከረች። ወይ ደግሞ የሆነ መረጃ የሰማሁት ነበረ፣ ይህን ነገር ብትሰሪ ግን ምን ይመስልሻል? ቦታው ሰፈሩ የሀብታም ሰፈር ነው፣ ይጠቅምሻል። አሁን ብዙ ፋይናንሻል የማይጠይቅ ግን ጥሩ ስራ የሆነ በጣም የሚገርማችሁ አዲስ ስራ ነው። ይህ ስራ ልጅቷ አስከፍቻታለሁ። መሳቅ አይቻልም። የተከፈ እንደ በጣም ምርጥ ስራ ነው። መድኃኒዓለም እግዚአብሔርን ያልተበላበት ስራ። አሁን በደንብ እየሰራች ነው። በደንብ በቃ መኪኖች እየቆሙ የሀብታም መኪና እየቆመ የሀብታም መኪና እየቆመ ከእሷ በጣም ብዙ ግብ እየገዛ ነው። ምን እንደሆነ ልንገራችሁ፣ እግዚአብሔርን የውሻ ምግብ። በጣም አደኛ ምርጥ ስራ፣ ምርጥ ስራ፣ አንደኛ ስራ። መድኃኒዓለም የውሻ ምግብ ቤት፣ የውሻ ምግብ ቤት። ታምናላችሁ? አትሳቁ፣ እውነት ነው። መድኃኒዓለምን መኪና ቁሞ ነው ሀብታም መኪና ቁሞ ለውሻቸው ምግብ ይዘው ይሄዳሉ። የውሻ ምግብ ነው። አሁን በቃ ይህ ምድረ ቦሌ ሀብታም መኪናው የሚቆሙ ብታዩ ጽድት ጽድት ያለ መኪና የሚቆሙ በመስታወት አውርደው ማለት አረ እውነት ነው። መድኃኒዓለም ከምርጥ ስራ ምርጥ ቢዝነስ መድኃኒዓለም ነገ ቪዲዮን ካላሳየኋቸው ውሸታም ትሉኛላችሁ። የውሻ ምግብ መድኃኒዓለምን ትንሽ ፋይናንሻል የሚጠቅም ግን በጣም አይለኛ ቢዝነስ ነው። ምግቡን ከየት ነው የምታገኙት? ቄራ ነው። ሂዳችሁ ከቄራ ነው የምትገዙት። ቄራ ሄዳችሁ ተረፈ ምርት ነው የሚሰጧችሁ። አለ ጥሩ ጥሩ ነገሮች። እነሱ በጣም ፓክድ ተደርጎ ታሽጎ ነው በስነ ስርዓቱ የሚሸጠው። በላስቲክ ታሽጎ በኪሎ ነው የሚሸጠው። በኪሎ በኪሎ ማለት ነው። ጉድ በ ጭራሽ መድኃኒዓለም እንደገረባችሁ እኔ በደንብ እየገረመኝ አይደለም።
ታፕታፕ አድርጉት እስኪ ታፕታፕ ኮፒ ሊንክ ሼር አድርጉት ምን ነካው ደሙ ቪዲዮ ያላሳያችሁ ደር ሙጪ ይያታለሁ ደጋ ሳያችኋለሁ አታስቡ ብዙ ቢሰሩ ስራዎች ይችላሉ ምንም እንዳትጨነቁ አዳደ ቺኮ ኮሜንታችሁ ላይ ያየ ሰው ያየ ነው መስከው ትችላላችሁ ለኔም የጅብ ፈልግ ሊፈቅ ታንተ ማተኞች አረ ተው ተው አይ ይሁንላችሁ ክሪስ መጣበትነት ጀምራዳ ታፕታፕ ኮምፕሊኬሽን አርጉት ለማንኛው ታስቁኛላችሁ ካንዳንዴ ባልት ኮመንታችሁ በጣም ነው የሚያደክመው በጣም ትናገሩታላችሁ እኮ ኤክስፒሪየንስ ነው በቃ ይሁንላችሁ ደስ እንዳላችሁ እዚህ ጋር እየሰብለ ነው አንዱ ስማ ኮምቦልቻ ቄራ ቤት እየገዛን እኛም እንሸጥ ነበር ትክክል አሁን እዚህ ደግሞ ዘመናዊ ሆኖ ፕሮፌሽናል ሆኖ ምግብ ቤት ተብሎ ማስታወቂያ ተለጥፎለት በስነሳ የሚበራ ማስታወቂያ ተለጥፎለት መኪኖች እየቆሙ ለውሾቻቸው የሀብታም ውሾች ናቸው ያሉት አባቴ እኛ እኮ እኛንን እኮ መኖር ያልቻለው የሚኖር እነሱ ኖረው በጣም ቦሌ አካባቢ ወደ ሰሚት አካባቢ ሀያት አካባቢ ውሾቻቸው ምግብ ያስፈልጋቸዋል። ያ ምግብ ደግሞ ከቤት የሚዘጋጅ ብዙ ነገር ስለማይኖር ውሾቻቸው እንዲጎዱባቸው ስለማይፈልጉ ምግብ ቤቶች እየተከፈቱላቸው ነው። ማዳም ቤት ይመጡብናል ወይ ላላችሁት ማዳም ቤት አይመጡ ምንድነው የሚያደርጉት ምናልባት ህገወጥ የሚሰሩ ሰራተኞች ካሏቸው እነሱን 50 ሺህ ብር ሊቀጧቸው ይችላሉ ያው መቀጮ በጣም ብዙ ስለሆነ እንዳይቀጡ ደግሞ ብዙዎቻቸው እያስወጡ እንደሆነ ያው መረጃው አለ ብዙ ልጆች እየወጡ እንደሆነ ወጥ ያልተባላችሁ አርፋችሁ ስሩ ስም ብላችሁ ስራችሁ አትንቀሽቀሹ ሳሚ 400 ሺህ ብር አለኝ ኢትዮጵያ ውስጥ ምን ይሰራልኛል ብላ ጠይቅሽ ከኔ በፊት ስንት ሰው ጠይቅሽ ለስንት ሰው አማከርሽ አሁን እኮ የብርሽ መጠን ሳይሆን የጭንቅላትሽ አስተሳሰብሽ ጥንካሬና ማንነት ነው የሚጠቅመው እንጂ ይሄ የብርሽ 1 ሚሊዮን ብር ኑሮሽ ወይም ደግሞ 10 ሚሊዮን ብር ኑሮሽ አሰራሩ ካልቻልሽበት ምትሰሪውን ካላወቅሽበት ከንቱ ነው። ስለዚህ የ400 ሺህ ብርሽ ጉዳይ ሳይሆን የአንቺ ጥንካሬ ብልጠትሽ ካሁኑ የሚታወቀው 400 ሺህ ብር አለኝ ብሎ መናገር ራሱ ይሄ የአንቺ ጭንቅላትሽ ደካማነት ያሳያል።
ምክንያቱም ብልጥ ሰው ገንዘቡን አይናገርም። ኢትዮጵያ ውስጥ ምን መስራት አለብኝ? በምን መንገድ መንቀሳቀስ አለብኝ? አሁን እኮ ገንዘብሽን ስትናገሪ ገንዘብሽን ለመውሰድ ብዙ ሰዎች ሀሳብ ይሰጡሻል በውስጥ መስመር። ምክንያቱም አረብ ሀገር ያሉ እህቶች ወገባቸውን ቋጥረው ምግብ ሳይበሉ ራሳቸውን ጠብቀው ገንዘብ ሰብስበው ይገኛሉ የሚል ኢንፎርሜሽን ስላላቸው ሁሉም አረብ ሀገር ላይ ነው መጥቶ ሁሉም ይዝ የሚዘፍ ነው። እናንተ ላይ ነው ሁሉም የሚጨፍረው። ስለዚህ የአራት መቶ ሺህ ብር ጉዳይ ሳይሆን የአንቺ አስተሳሰብ ጥንካሬ ጉዳይ ነው። የዛንም የዛንም ወሬ ሌላ አንድ ቦታ አለ፣ ህጋዊ የሆነ ቦታ ዋጋው ርካሽ የሆነ አሁን የምንም አይነት የደላላ የለበትም። እኔ እውነቱን ልንገራችሁ፣ እኔ አንዲት ከአረብ ሀገር የመጣች እህቴ መሸጥ ፈልጋ ነው 200 በካርታ ካርታ ያለው ህጋዊ ካርታ ያለው 200 ካሬ ኦሎንኮሚ የሚባል ቦታ ኦሎንኮሚ፣ እየሰማችሁ ነው? ኦሎንኮሚ ቦታው ኦሎንኮሚ ነው የሚባለው። 200 ካሬ በይዞታ በካርታ ከካርታ ውጭ ያለው ቦታ ይዞታውን ወደ ራሳችሁ ማድረግ ትችላላችሁ። 290 ካሬ ዋጋው 750 ሺህ ብር ብቻ። የሚፈልገው ሰው ካለ ይህንን ቦታ ህጋዊ ካርታ ነው፣ ቤት ትንሽ ቤት አለው፣ ግን ቤታችሁን እዛ ሰርታችሁ ህይወታችሁን መኖር የምትፈልጉ ይህን ቤት የምትፈልጉ ሰዎች እኔን ማናገር ትችላላችሁ። ልጅቷን አገናኛችኋለሁ። ቤቱን ሄዳችሁ ታዩታላችሁ፣ ቦታውን ሄዳችሁ ታዩታላችሁ። ህጋዊ ካርታ ያለው አለቅ ኦሎንኮሚ ነው የሚባለው። ኦሎንኮሚ ቦታው ማለት ነው። ካርታ ያለዋ 200 ካሬ አይገርም። እኔ ራሱ ብር ስለሌለው እንጂ ባስቀምጠው ደስ ይለኝ ነበር። ኦሎንኮሚ የሚባል ቦታ ታውቃላችሁ? ትንሽዬ መንደር ነች። ደውሉልኝ፣ ከዛ አገናኛችኋለሁ ልጅቷን። ሄዳችሁ ካርታችሁም ወደ ራሳችሁ ስም ማዞር ብቻ ነው። ዋጋው 750 ሺህ ብር 200 ካሬ 750 ሺህ ብር። ጥሩ ነው። እግዚአብሔርን አንደኛ ልጅቷ አረብ ሀገር ቆይታ ነው የመጣችው። ኮንዶሚኒየም ቤት ጨምራ መግዛት ስለፈለገች ነው የምትሸጠው። ለዛ ነው ኦሎንኮሚ ቦታው ኦሎንኮሚ ነው የሚባለው። ባዶ ቦታ ቤት አላት፣ ትንሽ ቤት አለው። የሚፈልገው ሰው ይደውልልኝ፣ ከዛ ልጅቷና የሚገዛው ሰው ትክክለኛ የሚገዛው ሰው አብረን ሂደን በቃ 750 ሺህ ብር ከፍሎ ቤቱን ካርታውን በራሱ ማዞር ይችላል። አዲስ አበባ ውስጥ አይደለም፣ አዲስ አበባ ክልል አይመስለኝም። ኦሎንኮሚ ኦሮሚያ ክልል ነው አይደል? ኦሎንኮሚ ይህስ፣ ቆይ ኦሎንኮሚን የሚያውቅ ሰው አለ? አቤት የማያገባው ሰው ስንት ተጥፋች አለ እኮ። ኦሎንኮሚን የሚያውቅ ሰው አለ? እስኪ የሚያውቀው ሰው ንገረኝ። እንዴ ቢፈርስስ? ካርታ አለው እየተባልሽ ቢፈርስስ ትላለች እንዴ? እዛ የሚፈርስ ቦታ አይደለም። ኦሮሚያ ክልል ነው። ምኑ ጋር መሰላችሁ? እዚህ ሆለታ ገነትን ሆለታ ገነት አጠገብ ማለት ነው። ሆሎንኮ ግን እዛ መሰለኝ
እና እንደሰማችሁት ነው ቪዲዮን እንደሰማችሁት ነው ሳሚ ሁልጊዜም ለኛ በተለይ አርባ ገላለን ልጆች እነቴን ነው ማለት ደከመኝ ሳለችኝ ሳይል ዛሬ አይደለም ቲክቶክ ላይ ዛሬ ግን ብዙ ታዋቂዎች ብዙ ጊፍት ሰብሳቢዎች ሞልተዋል ሳሚ ግን ከምት ጀምሮ ነው እኛን አይዟችሁ ለራሳችሁ ሆኖ ያለ ሲል የነበረውና የሾርጣው ጉዳይ እንዳለ ሆኖ ሁሌም ለኛ ተቆርቋሪ ነው ራሳችሁን ቻሉ ለራሳችሁ ሆኖ ሲል ሲጮህ የኖረ ነው እሱ መቼ ነው ይሄ ሁሉ ቲክቶክ ሳይመጣ ይሄ ሁሉ ህዝብ ሳይመጣ ብቻውን ብቻውን እኛን አይዟችሁ ያለው በፌስቡክ ነበር ስንት አመተ ምህረት እና እግዚአብሔር ውለታውን ይክፈለው በጣም እናመሰግናለን ሳሚያችን ሁላችሁም ስለተከታተላችሁን ከልብ አመሰግናለሁ ላይክ ማድረጋችሁን አትርሱ ሰብስክራይብ ሼር አድርጉልኝ አመሰግናለሁ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ